የኩላሊት ህመምተኞች ጥበት በጓራጎ ድርጅት በሬዲዮ ፋና 90 ደቂቃ አርብ 26 ሁለተኛ ወር 2008 ዓመተ ምህረት ላይ በተላለፈው ዘገባ ቅሬታ አለኝ ያለ ሲሆን ዘገባውንም ድርጅቱን በፍጹም የማይወክልና የተዛባ መረጃ ብሎታል። የኩላሊት ህመምተኞች ጥበት በጓራጎ ድርጅት ፍጹም ከእውነት የራቀ ናቸው ካላቸው ውስጥ በእጃችን ላይ 7 ሚሊዮን ገንዘብ አለ ተብሎ መዘገቡ ነው ያለ ሲሆን አቶ መላኩ የሰጡት ቃልና ፋና ብሮድካስቲንግ የተረዳበት መንገድ ልክ አይደለም ሲሉ ለድሬቲዩብ ተናግሯል። ድሬቲዩብም ይህን በአጭር ጊዜ ውስጥ ሀገርን ያነቃነቀ ፕሮጀክት ኃላፊዎችና የሚመለከተው አካል ወደሚገኝበት ማዕከል በማቅናት የድርጅቱን ፈንድ ሬይዚንግ ኦፊሰርና የቦርድ አባል የሆኑትን አቶ አንተነህን አነጋግሮ ይህንን ምላሽ ሰምቷል። የሜሴጌ ማሰባሰቢያ አጠቃላይ ህዝብ የላከው 2,327,854 ህዝብ ያንን እንግዲህ ወደ ብር ስንመታው 6,983,562 ብር ነው። እንግዲህ ወደ ፋና እንትን ስንሄድ ወደ 7 ሚሊዮን ብር ገቢ እንደተደረገና ከ7 ሚሊዮን ብር ውስጥ ደግሞ በባንክ ደብተር ውስጥ ወይም ደግሞ በባንክ አካውንት ውስጥ 3 ሚሊዮን ብር አካባቢ እንዳለ ተደርጎ የተገለጸበት ሁኔታ ያ ነው ትልቁ መታየት ያለበት ነገር። በዚህ ሁኔታ ውስጥ 7 ሚሊዮን ብር የሚባል ነገር ወደኛ ባንክ አካውንት ወይም ደግሞ ወደ በጎ አድራጎት ድርጅቱ ባንክ አካውንት አልገባም። የመጀመሪያው ክፍያ ወደ 4.6 አካባቢ ተከፍሎናል። ይሄንንም እንግዲህ የተቀበሉት ሰዎች ሊያወሩ ይችላሉና ወደ ፐርሰንቱ ሲመጣ ያው እንደ በጎ አድራጎት ድርጅት ፐርሰንት የሚባለው ነገር እኛ ጋር አይሰራም። ምንድነው የሚሆነው ግን ከውል ከሰጠነው ሰው ጋር 10% ባልበለጠ እቃዎችን ግዢዎችን እንዲያወራረድ የተስማማነው ውል አለ። 10% ባልበለጠ በሚል ማለት ነው። ከዛ ውጪ ግን 34% እኛ አልተዋዋል። ምንድነው ያ ግለሰብ እኛ ከሰጠነው ድርጅት ጋር ሌላ የራሱ የሆነ የውስጥ ውል አለው። እነሱ ከሚያገኙት ጥቅም እነሱ ከሚያገኙት ነገር ጋር የተያያዘ ነው። ሌላው ደግሞ 30% ተብሎ የተነገረው ፐርሰንት ስፖንሰርሺፕ የመጣው 500 ወደ 500 ሺህ ብር ላይ ነው እንጂ ከጠቅላላው ገቢው ላይ አይደለም። እሱንም ደግሞ ከኛ ጋር ሳይሆን ውስጥ ለውስጥ ከሚሰራው ድርጅት ጋር እኛ ስራውን ከሰጠነው ድርጅት ጋር ነው እንጂ ከኛ ጋርም አይደለም ያውል የተከናወነው። ለዚህ 34% የሚለው የክፍያ ሁኔታ ለሙሉ የተሳሳተ ነው። ወደ ፐርሰንቱ ሲመጣ ያው እንደ በጎ አድራጎት ድርጅት ፐርሰንት የሚባለው ነገር እኛ ጋር አይሰራም። ምንድነው የሚሆነው ግን ከውል ከሰጠነው ሰው ጋር 10% ባልበለጠ እቃዎችን ግዢዎችን እንዲያወራረድ የተስማማነው ውል አለ። 10% ባልበለጠ በሚል ማለት ነው። ከዛ ውጪ ግን 34% እኛ አልተዋዋል። ምንድነው ያ ግለሰብ እኛ ከሰጠነው ድርጅት ጋር ሌላ የራሱ የሆነ የውስጥ ውል አለው። እነሱ ከሚያገኙት ጥቅም እነሱ ከሚያገኙት ነገር ጋር የተያያዘ ነው። ሌላው ደግሞ 30% ተብሎ የተነገረው ፐርሰንት ስፖንሰርሺፕ የመጣው 500 ወደ 500 ሺህ ብር ላይ ነው እንጂ ከጠቅላላው ገቢው ላይ አይደለም። እሱንም ደግሞ ከኛ ጋር ሳይሆን ውስጥ ለውስጥ ከሚሰራው ድርጅት ጋር እኛ ስራውን ከሰጠነው ድርጅት ጋር ነው እንጂ ከኛ ጋርም አይደለም ያውል የተከናወነው። ለዚህ 34% የሚለው የክፍያ ሁኔታ ለሙሉ የተሳሳተ ነው። እኛ በዚህ ጉዳይ ላይ እንትን የለንም። ያው ያለውን ነገር ደግሞ እንዳጠቃላይ ማውራት ይቻላል። 124,000 ብር የተሰበሰበው ገንዘብ ነው። በስፖንሰርሺፕ የተለያዩ ድርጅቶች የሰጡት 524,000 ብር ነው እንጂ ለግለሰቡ የተከፈለ አይደለም። ለግለሰቡ ያን ያህል ብር አልተከፈለውም። የኩላሊት ህመምተኞች ጥበት የፕሮጀክት ማናጀር የሆኑት አቶ አለማየሁ ወርቅሸት ለድሬቲዩብ እንደተናገሩት ከሆነ ሚዛናዊነት የሌለውና ከእውነት የራቀ የእኛንም የመስራት አቅምና ሰውን የመርዳት ፍላጎትን የሚያቀዘቅዝ ሁኔታ ነው የታየኝ። ለሁሉም ነገር ደግሞ የባንክ ስቴትመንት ማስረጃችን ነው ብለዋል። እንደ አጠቃላይ የበጎ አድራጎት ድርጅቱ የሚሰራቸው ስራዎች አሉ። እነዛን ስራዎች በተመለከተ በተለይ አሁን ትልቅ ሰው ጋር ረብሻም የፈጠረው ነገር ወደ 7 ሚሊዮን ብር ባንክ ውስጥ ገብቷል። ከዛ በኋላ 3 ሚሊዮን ብር ነው አሁን ባንክ የሚያሳየው። 4 ሚሊዮን ብር የት ገባ ነው? ይሄ ሁሉንም የሚያስደነግጥ ነው። ሲጀመር ከቴሌኮሙኒኬሽን የፈቀደልን ለሁለት ወር በነጻ ፈቅዶልናል ቴሌ። ከዛ ውስጥ የአንድ ወር ከ9 ቀን ነው ቴሌ ለኛ የከፈለን።
የአንድ ወር ከ9 ቀን የመጀመሪያ ሂሳብ ማለት 4.6 ሚሊዮን ብር ከፍሎናል። የአንድ ወር ከ9 ቀን ሂሳብ ማለት ነው። ከዛ ላይም የሽልማት ወጪዎች ነበሩ፣ የማስተዋቂያ ወጪዎች ነበሩ። እሱን አውጥተን ሌላው የተረፈው ገንዘብ ባንክ ውስጥ አለ። ሁለተኛ ክፍያም ገና እየጠየቀን ነው ያለነው እንጂ ያ ብር አልገባ ከነጭራሹ ባልገባ ብር ነው የተወነጀለው ማለት ነው። የመጀመሪያው ሐሳብ ይሄ ነው። ከዛ ሲቀጥል ፐርሰንቱን በተመለከተ 34% አሁን ሁሉም ህዝብ ጋር ያለው ስሜት ይሄ ነው። ከአጠቃላይ 34% እንዴት ይሰጣል? ቶታሊ አይደለም፣ እንደዛ አይደለም። እኛ የሰጠነው ድርጅት ይሄንን ስራ እንዲሰራልን ለአንድ ድርጅት ስራውን ሰጥተናል። ስራውን ስንሰጠው ግን ያደረግነው ውሉን አሁን እዚሁ እናንተ ባላችሁበት ማሳየት እንችላለን። ለሱ ድርጅት ስንሰጠው ምንድነው ያልነው? ስራውን ሰርቶ ሲያበቃ ለሰራው ስራ ለአገልግሎቱና ላወጣቸው ወጪዎች የሚወራረድ ከ10% ባልበለጠ ከኛ ጋር ተስማምቷል። ያ ድርጅት ከሶስተኛ ወገን ጋር ራሱ የፈጸመው ነገር አለ which is እኛን ማያጠቃልል ማለት ነው። አሁን አቶ መላኩም ፋና ኤፍኤም ላይም ሲያወሩ ምናምን የነበረው እኛ እንደውም ስማችን መነሳት የለበትም። ምክንያቱም ከዛ ድርጅት ጋር ያደረገውን ውል ከሱ ድርጅት ጋር ነው መጨረስ ያለበት። እኛ ልክ ለዛ ተቋም سنወራረድ ገንዘቡን سنሰጠው ከ10% ባልበለጠ ላወጣው ወጪ ነው مناወራረደው ቶታሊ ማለት ነው። የሱንም በመንድ ነው مناወራረደው በሪሲቶች በሰራቸው ስራዎች ነው مناወራረደው ቶታሊ ማለት ነው እንጂ 30% የሚባልኛ አናቀ ቶታሊ ከፍል ማለት ነው። ለምሳሌ በየተወሰነ አይነት ገንዘብ ያክል እንደ ተቀበለ ተናግሯል። የትኛውም ገንዘብ በጓድራጎት ውስጥ ሲወጣም ሲገባም በሪሲት ነው። ለምሳሌ ስታወጣው በዚህ ምክንያት ብለህ ነው የምታወጣው። የትኛውንም ሪሲት ብታገላብጥ ለዛ ፐርሰንት የከፈልነው የለምኛ ጋር ባዶ ነው። የለም የከፈልነው ገንዘብ የለም ቶታሊ። የጀርመን መንግስት ጋር የኩላሊት ህመምተኞች እጥበት በጓድራጎት ድርጅት ዛሬ የጀመረው አይደለም። ከሁለት አመት በፊት ጀምሮ እርዳታዎችን የተለያዩ ነገሮችን ሲፈልግ ነበር። ነገር ግን ሄዶ ለምሳሌ ስዊድን ላይ ጃፓን ሀገር ላይ ከዛ ሲቀጥልም ጀርመን ላይ የሚያወዳደራቸው ድርጅቶች ነበሩ ይሄንን ነገር እንዲሰጡት። መጨረሻ ላይ ሄዶ ጀርመን ላይ ነው ያረፈው። ያም እርዳታ አይደለም። የጀርመን ፍሬዝነስ ሄልዝኬር ሴንተር የሚባል አለ። ከዛ ድርጅት አሁን የምንሰበስበው ገንዘብ እቃውን የመጀመሪያ ክፍያ እንከፍላለን ወደ 10 ሚሊዮን ብር። አጠቃላይ ለ6 አመት የሚፈልገው ይሄ ፕሮጀክት የዘውዲቱ ፕሮጀክት ብቻ ወደ 60 ሚሊዮን ብር ነው የሚፈልገው ለ6 አመት። ነገር ግን ከጀርመን ፍሬዝነስ ሄልዝ ካምፓኒ ጋር سنነጋገር ምንድነው ያደረግነው? የመጀመሪያውን 10 ሚሊዮን ብር የሚጠጋ ገንዘብ سنከፍል ማሽኖቹ መተው ይተከላሉ። አላቂ እቃዎች ለአንድ አመት የሚሆን አላቂ እቃዎች ያስገቡልናል። ከዛ በኋላ ደግሞ እኛ እንደ ሪቮልቪንግ ፈንድ ያደረግን ቀስ ይያለን የምንከፍለው ነው እንጂ በፍጹም ከጀርመን ሀገር የሚመጣ እርዳታ የለም። ከጀርመን ሀገር ሄልዝኬር ማን ፍሬዝነስ ሄልዝኬር ጋር የተስማማ ነው። አንዷን ኪት በ19.50 ዩሮ ነው የተስማማ ነው which means በእኛ ሀገር ስትመታው ወደ 500 ብር አካባቢ ነው ማለት ነው። ያ ማለት ደግሞ አንድ ህመምተኛ ውጭ ላይ በአሁኑ ሰዓት ማለት ነው ከ1500 እስከ 2000 ብር ነው እጥበት የሚያደርገው። ያንን እጥበት እኛ ጋር በ500 ብር ያገኛል ማለት ነው በመጣበት ዋጋ አመተነለት ማለት ነው። ለዚህ በዚህ አይነት መልኩ እንጂ ስራው የሚሰራው ቶታሊ ከጀርመን የምናገኘው እርዳታ የለም። የመጀመሪያውን ክፍያ ይሄንንም ገንዘብ ሰብስበን የምንሰጠው ለዚሁ ፐርፐዝ ነው ማሽኖቹን ለማምጣት ከዛ በኋላ አላቂ እቃዎቹን ለማምጣት። በዚህ አይነት መልኩ ነው እንጂ የሚሰራው ምንም እርዳታ ከዛም ይገኝ ነገር የለም። ገንዘቡን ምን ሰበስበው ምን ልናደርግ ነው በዛ እርዳታ ምናገኝ ከሆነና በደንብ ይሄ ነገር መጥራት መቻል አለበት ለዚሁ ፐርፐዝ ተብሎ ነው ማለት ነው። እንግዲህ አሁን ዘገባው ሲወጣ ገብቷል እንደ ድርጅት ሁሉም ሰው ኮምፕሌን ሊኖረው ይችላል። ገብቷል አሁን የኩላሊት ህመምተኞች እጥበት በጓድራጎት ድርጅት እያንዳንዷን ነገር 100% ግጥም አድርጎ እየሰራ ነው ማለት አይቻለም። የተወሰኑ ሰዎች ቅሬታ ሊኖራቸው ይችላል። ለምሳሌ እጥበቱን በተመለከተ እንደዚህ ነው የቀረቡ ኮምፕሌኖች ሊኖሩ ይችላሉ። በነገር ላይ ከቀረበ በኋላ የሥራ አስፈጻሚው አካልም ቢሆን የቦርድ ድርጅቱ ተቀምጦ ባሉ ክፍተቶች ላይ ተነጋግሯል። በምን አይነት መልኩ ነው
ያሉትን ስህተቶች ታርሞ ወደፊት መከየድ የሚችለው የሚሉትን ያተወሰኑ ክፍተቶች ላይ በትክክል ተነጋግረን አንዳንድ ነገሮችን ውሳኔዎችን አሳልፈናል። አሁን እኛ ኦፊሻሊ ፋና ብሮድካስቲንግ ኮርፖሬት አንደኛ እዚህ ያለው ሰራተኛ ላይም የተፈጠሩ ጅምብሮች አሉ። ሁለተኛ ህዝቡ ላይም ያለው ነገር በትክክል አጣርቶ ያሉትን መረጃዎች በእጁ ይዞ ይቅርታም እንዲጠይቀን እንፈልጋለን። ምክንያቱ ምንድነው? አሁን የተወሰኑ ለምሳሌ ቢጂአይ ኢትዮጵያ ህክምና ማከናወንላቸው ግለሰቦች አሉ። እነሱ ሰዎች ምንድነው ቢጂአይ ኢትዮጵያ ሁለት ህትማማቾች ነበሩ። እነዛ ህትማማቾች ይሄዳሉ እጥበቱ እንዲከናወን እንፈልጋለን አሉ። ክፍያው የሚከፈለው ለነሱ ነው በየወሩ ማለት ነው ተደጋጋሚ ስማቸው የተነሳውና ነገር ግን ክፍያው ሲፈጸም በእኛ ድርጅት በኩል ነው የሚፈጸመው። ቢጂአይ ኢትዮጵያ ለኛ ያስገባል እኛ ደግሞ ለነዙ ሰዎች ብቻ እንከፍላለን በተወሰነ መልኩ ማለት ነው። እና ያኛው ፊገር ትልቁን ሳይዝ ይዞ መጥቷል። ነገር ግን ይሄ ገንዘብ እኛ ምናዝበት አይደለም። እንደውም ቢጂአይ ኢትዮጵያ 10000 ብር ነበር የሚያስገባው አሁን በተወሰነ የቢሮ አሰራር ለግለሰቦቹ ለራሳቸው እንዲሰጥ አድርገናል። ምክንያቱም ምን ሆኗል አሁን እኛ እነሱን ያሳጠብን ሌሎቹን የከለከልን ያስመሰለብን ስለሆነ ያ ገንዘብ ደግሞ ምንም እንኳን ቢጂአይ ኢትዮጵያ በእኛ በኩል አሳልፎ ለነሱ ቢከፍልም ሰው እኛ ላይ ኮምፕሌን ያነሳ ነው። የተወሰኑ ሰዎች ይታጠቡ ነው ይላል ቢጂአይ ደግሞ ለነዛ ሰዎች ነው እንዲከፈል የሚፈልገው። ለዚህ በቀጥታ ከቢጂአይ ሄደው እንዲወስዱ አድርገናል ገንዘቡን እኛ ላለመክፈል ማለት ነው። ከዛ ሲቀጥል በየወሩ 10000 ብር ነው ቢጂአይ ኢትዮጵያ የሚሰጠው እኛ ግን እዛ 10000 ብር ላይ ምን ጨምረው ገንዘብ ይኖራል። ግን እንደዛም ሆኖ ሌሎችም የሚታጠቡ ሰዎች አሉ ድርጅቱ የሚያሳጠባቸው ማለት ነው። እዛ ላይ ነው የተወሰኑ ሪፎርሞች ያስፈልጋሉ። የተወሰኑ ሰዎች ቅሬታቸውን አንስተዋል። እነዛ ቅሬታዎች በትክክለኛ ነው አይደለም ተብሎ ስራ አስፈጻሚው ቦርዱም እንደዚሁም ሰራተኞች አንድ ላይ ተሰብስበን ውሳኔ ያሳለፈንበታል። እንዳልኩ ቅሬታዎች ይኖራሉ። ለምሳሌ ቅሬታዎች ሊነሱ ይችላሉ። እነዛን ቅሬታዎች ግን በምን አይነት መልኩ ነው ሶሉሽን የምትሰጠው? ድርጅቶችን በጣም ብዙዎችን የሚረዳ ገለህ አይደለም እንመታልፈው እነዛ ነገሮች በትክክል መስመር እንዲይዙና ቢሮውም ያለበትን ክፍተት አጥብቦ እንዲሄድ ስራዎች ተሰርተዋል። ያቂነት ምናምን ከሌለው ከነጭራሹ ባይሰራ ነው ይሻለው። ምክንያቱም ምልህ አሁን አንዳንድ ጊዜ ዘገባው ላይ ጥያቄ ከሚያስነሱ ነገሮች አንዱ የአቋም እንኳን የሌለው ይላል ወጪ ገቢውን እንኳን በትክክል የማያቀ ይላልና በትክክል አለው ብዬ ነው መልህኔ። ለምን መሰለ አሁን የሲስተሙ አለ የለም ከሆነ ሲስተሙ አለ። ለምሳሌ አንድ ረጂ ሰው ወደዚህ ቢሮ ሲመጣ የወጪ ገቢ ደረሰኞች አሉ። የትኛውም ገንዘብ ሲገባ በገቢ ደረሰኝ ነው የሚገባው። የትኛውም ገንዘብ ሲወጣ በወጪ ደረሰኝ ነው የሚወጣው። ይሄ አንዱ አካሄድ ነው። ከዛ ሲቀጥል ቢሮ እንደ ቢሮ አሁን ብዙ ሰራተኞች የሉትም። የተወሰኑ ውስን ሰራተኞች ነው ያሉት። ስራ አስኪያጅ ይኖራሉ። ከዛ ፕሮግራሙ ላይ እኔ ያለሁኝ ደን ጻፊዎች አሉ። ከዛ ሲቀጥል ደግሞ የሂሳብ ሰራተኛ አለ። እነዚህ ምንም እንኳን ቁጥሩ ቢያንስም ሲስተሙ ስላለ በዛ ሲስተም መሰረት ፍሎ ያደርጋሉ። ለዚህ አለ በደንብ እንደ ቢሮ አቋም አለው ቢሮ የራሱ። ነገር ግን ቁጥራችን ብዙ አይደለም። ይሄ ለምንድን ነው ብዙ ያልሆነው? እስከ ረጅም ጊዜ በጣም እኔ አሁን በተለይ ላምባ ፊልም እስኪወጣ ድረስ ይሄ ቢሮ በጣም ብዙ የፍዳ ዘመኖችን አሳልፏል። ላምባ ፊልም ከወጣ በኋላ ግን በጣም ብዙ ሰው አውቆታል። ብዙ ሰው ለመርዳት መጥቷል። ብዙ ነገሮችን ለማስተካከል ሄዷል። እኛ አሁን ትልቁ ስራችን ምንድነው ብለህ ብትለን ቮለንተሮችን ነገሮችን ፋሲሊቴት ማድረግ ነው ለነሱ የምናደርገው። አንዱ በዚህ እንዲወጣልን በዚህ እንዲገባልን ነገሮችን ስትራክቸር ለማስያዝ ነው። ከዛ ሲቀጥል አንድን ቢሮ ሊያሰኘው የሚችለው ሲስተሞች ነው። ሲስተሙ ገንዘቡ በስርዓት ከወጣ ከገባ ሰራተኞች በአግባብ ስራቸውን ከሰሩ የቁጥሩ ጉዳይ ማታሪ ያደርጋል ብዬ አላስብ። ለዚህ በትክክል ሲስተም አለው በትክክል ፈንክሽን ያደረገ ነው። የቱ ቦታ ላይ ነው ክፍተቱስ አለ ከተባለ ምን ላይ ነው ያ ክፍተት አለ ተብሎ የሚታሰበው? የድርጅቱ ፈንድሬዚንግ ኦፊሰርና የቦርድ አባል የሆኑት አቶ አንተነ ኃይሌ ስህተት ቢኖር ማስተማር እንጂ መዝለፍ መረዳት የሚችሉትን ታማሚዎች እንዳይረዱ ያደርጋል። ስለኛ ሳይሆን ስለነሱ እናስብ ሲል ሐሳቡን ለኢትዮጵያ ሕዝብ ይናገራል። ያው ይሄ ጉዳይ በቀጥታ
እንደው እንዳጠቃላይ እንመለስ ነው እንጂ ይሄንን ስራ በሰፊው እየሰሩ ያሉት መስራቹ አቶ ዮሴፍ አብዱላሚን ናቸው። ምክንያቱም ከዚህ ፊት ከሲያቋቁሙት ብቻቸው በራሳቸው ተመሳሽነት ከተለያዩ ታማሚዎች ጋር ሆነው ይሄንን ስራ ለመስራት እንቅስቃሴ አድርገዋል። በፊት ላይም በጓዳው ድርጅት ውስጥ ምንም አይነት የገንዘብ ብዙም እንቅስቃሴዎች ስላልነበሩ በሳቸው ነው እንቅስቃሴው ሲደረግም ምርጫውም ቦርዱ ለሳቸው ሰጥቶ ያን እንቅስቃሴ ሲያረጉ ነበር። አሁን ላይ ግን ያ ነገር ሙሉ ለሙሉ ቆሟል። የእጥበት ጉዳይ በተያያዘ ከመስከረም ጀምሮ ወደዚህ ቆሟል። ለምንድነው ደግሞ አሁን የሚለው ጥያቄ ስለተነሳ ማለት ነው። መስፈርቶች ያስፈልጋሉ። አንዱን ካንዱ የሚለይበት አንዱ አሁንኛ የሰበሰብነውን ብር ሙሉ ለዚህ ጉዳይ ካዋልን ምንም አይነት እንትን የለውም ማለት ነው። ስንት ሰው ታጥቦ ስንት ሰው ይጀናል። እኛ አሁን ዋናው ቁም ነገሩ ወደ ማሽን ግዢውና ማዕከሉን ስለመክፈት በቀን 60 ሰው ስለማጠብ የሚለውን ነገር ነው። እኔም እንደ ፈንድሬዚንግ ኦፊሰር ነቴ ገንዘቦችን በየቦታው እንዲሰበሰቡ ማድረገው ምክንያቱ ይሄ ነው። ነገር ግን ከመስፈርት ጋርና ምናም ጋር ተያያዘ ከዚህ በፊት ታማሚዎች እርስ በራሳቸው የተቸገረውን ይሄ ነው ኬሌ ተሻለ ኬሌ እንዲችግር አለበት የሚለውን በመተዋወቅ እርስ በራሳቸው ያሉትን ነገሮች ይያዩ የሚመርጡበት ሁኔታ ነበር። ያ ደግሞ የሚያስኬድም አልነበረም። እንደ ቢሮ አቅም አግኝቶ መቆም ሲጀምር ይሄን ነገር ቆሟል። አሁን ላይ መርዳት የኛ ፋንታ ነው። በቃ ሁላችንም የበኩላችንን እንርዳ። ነገር ግን እንዳሰራር እንደተባለው ሊፈጠሩ የሚችሉ ክፍተቶችን እንኳን እንደዚህ አይነት በበጎ ፈቃደኞችና በትንሽ ሰዎች የሚመራ ድርጅት ቀርቶ መንግስትም እንደ መንግስት ብዙ ነገሮችን ክፍተት ይፈጥራል። ከዛ በኋላ ግን በመነጋገር በውይይቶች አሊያም ደግሞ የተሻሉ ሰዎች ይሄንን ቦታ በመቀላቀል ነገሮች ይፈታሉ። አሁን ላይ ያሉት ክፍተቶች የተባሉትን ነገሮች ህዝብ አጥርቶ ቢያያቸው ጥሩ ነው። ምክንያቱም ድንገት ለእናንተ ሜላክ ነው እንት ላይ ታጩታል የባንክ ስቴትመንት ጨምሮ ኔላክ ነው። ምክንያቱም ወጪ ገቢ ሁሉ ነገር እንዲታይ ማለት ነው። ከዛ አንጻር ይሄ ነገር ችላ በማለት ውስጥ ብዙ ሰዎች ለናጣ እንችላለን። ብዙ ሰዎች ህይወታቸው ሊያልፍ ይችላል። እዚህ ጋም እኛም በጎ ፈቃደኞች ነን። ነገ ለቀነው ብንሄድ ይሄንን ነገር ማንም ሰው ሊዞት ሊሄድ አይችልም። ይቆማል ባለበት። ሁላችንም ጠንካራ ሊያረግ የሚችል ነገርም ሊሆን ይችላል የተፈጠረው። ማንቂያ ደውልም ሊሆን ይችላል። እንደዛ በመልካም ጎኑ ተረርተን እነዚህን ታማሚዎች ችላ ባንል የተሻለ ነው ብዬ ነው ማስበው። እኔ በበኩሌ የጀመርኩትን ነገር እንግዲህ ለመጨረስ እንደ ድርጅት ውስጥም ሆኜ በግልም የራሴን ሙከራ እንደማረግ ነው መናገር ፈልገው። አሁን በአሁኑ ሰዓት ራሱ ካየ ከሚኒሊክ ከራስ ደስታ ከጥቁር አንበሳ ከተለያዩ ሆስፒታሎች መጥተው ስለ ፔሪቶኒያል ዲያሊሲስ ስልጠና ያገኙ ነው። እኛ ጋር ባለፉት 2 ሳምንቶች ወደ 57 የሚጠጉ ሰዎች ኤቪ ፌስቱላ ኦፕሬሽን ተሰርቶላቸዋል። የተለያዩ ስራዎች እየተሰሩ አሁን ልክ በቃ ሁሉም ነገር አሁን ህዝቡ ጋር ያለው ነገር ምንድነው? ሁሉም ነገር ጠፍቷል ብሎ ነው ያሰበ ያለው። ሙሉ ነገር በቃ ብዙ ነገር ባክኗል ብሎ ያሰበ ነው ያለው። ብዙ ስራዎችን እየሰራ ነው። ይሄን ብዙ ስራ ሰርቶ ለብዙ ኢትዮጵያውያን ተስፋ የሚሆን ድርጅት ማንንም ሰው መጥቶ ቼክ ማድረግ ይችላል ማየትም ይችላል እንጂ በተወሰኑ ትንንሽ ክፍተቶች ነገሮችን ችላ ብሎ መተው የነገ ተስፋችንን መግደል ነው የሚሆነው።